የአዲስ አበባ ከተማ አስተዳደር 350 ሄክታር መሬት ላይ ከመቶ ሺህ በላይ ቤቶችን ሊገነባ ነው። የቤቶቹ ግንባታ በሁለት ወራት ውስጥ እንደሚጀመርም ተገልጿል። 68 አልሚዎች በ730 የቤት ልማት ግንባታ ለማከናወን ውል ፈጽመዋል። የአዲስ አበባ ከተማ አስተዳደር በማህበር ተደራጅተው የጋራ መኖሪያ ቤት ለመገንባት ለሚጠባበቁ የማህበራት ቤት ተመዝጋቢዎች በሶስት ክፍለ ከተሞች 31 ሄክታር መሬት ማዘጋጀቱን አስታውቀው ነበር። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ በመጋቢት ወር 2013 ዓ.ም መቆጠባቸውን ያላቋረጡ የ2005 ዓ.ም የ20/80 እና የ40/60 የቤት ልማት ተመዝጋቢዎች በማህበር ተደራጅተው የጋራ መኖሪያ ቤት ለመገንባት እንዲችሉ የምዝገባና በቡድን የማደራጀት ስራ ሲያከናውን መቆየቱ ይታወሳል። መጀመሪያ የነበሩትን ከ12000 በላይ ተመዝጋቢዎች ታሳቢ በማድረግ ለጋራ መኖሪያ ቤት ግንባታ 52 ሄክታር መሬት ተዘጋጅቶ እንደነበርና አሁን ላሉት 4518 ተመዝጋቢዎች ግንባታ የሚሆን 31 ሄክታር መሬት መዘጋጀቱን በቢሮ የቤት ልማትና ፋይናንስ አቅርቦት ዋና ዳይሬክተር አቶ ጳውሎስ ታምራት ገልጸዋል። ለፕሮጀክቱ በቂ የሆነ መሬት ስላለ ተመዝጋቢዎችን በማህበር ማደራጀቱ እንደተጠናቀቀ በቀጥታ ወደ ስራ መግባት እንደሚቻል ኃላፊው አክለዋል። እንደ ማሳያ በማህበር የጋራ መኖሪያ ቤት የመገንባት ፕሮጀክት በሶስት ክፍለ ከተሞች ላይ የሚተገበር መሆኑን እነሱም አቃቂ ቃሊቲ፣ ንፋስ ስልክ ላፍቶና ኮልፌ ቀራኒዮ መሆናቸው ታውቋል። በተጠቀሱት ክፍለ ከተሞች የመሬት ዝግጅት እንደተደረገ ያስረዱት አቶ ጳውሎስ በተዘጋጁት ቦታዎች ለማህበራት የሚሆን ቦታ እየተሸነሸነ መሆኑንና በቀጣይ በእጣ እንደሚተላለፍ አስረድተዋል። የቤቶች ልማትና አስተዳደር ቢሮ የክፍለ ከተማና የወረዳ መሬት መዋቅሮች ከመሬት ጋር ያለውን ጉዳይ እንዲከታተሉ ደብዳቤ ከመጻፍ ባሻገር የሰው ኃይል እንደመደበ ፕሮጀክቱን ቶሎ ወደ ስራ የማስገባት እንጂ ቦታው የተዘጋጀና ካርታ የወጣለት መሆኑን አስታውቀዋል። ከዚህ ቀደም 12611 ተመዝጋቢዎች በኦንላይን ተመዝግበው እንደነበረና የመሬት የዲዛይንና ሌሎች ዝግጅቶችን በዚሁ መሰረት ሲዘጋጅ ቆይቷል ተብሏል። ሆኖም ተመዝጋቢዎች በአካል ቀርበው በሚኖሩበት ክፍለ ከተማና ወረዳ መኖሪያ ቤት እንደሌላቸው ማረጋገጥ እንደሚገባቸው በቀረበው ጥሪ መሰረት ቀርበው ያረጋገጡ 4518 እንደነበሩ አስታውሰው ለተጠባባቂና ለጎደሉ ተመዝጋቢዎች ተጨማሪ ቀናት ተሰጥቶ ሲመዘገብ መቆየቱን አስታውቋል። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ በ57 ቡድን በመደልደል በ14ኛው ዙር የ20/80 እና በ3ኛው ዙር የ40/60 እጣ የደረሳቸውና በተለያዩ ምክንያቶች የተጓደሉ ተመዝጋቢዎችን የማሟላትና ተጠባባቂዎችን የመለየት ስራ ማከናወኑ ተገልጾ ተመዝጋቢዎች በቡድን በመሆን ህጋዊ እውቅና አግኝተው በቅርቡ መደራጀት እንደሚጀምሩ ተጠቁመዋል። የቤቶች ልማትና አስተዳደር ቢሮ ተመዝጋቢዎች ቤት እንደሌላቸውና ሌሎች መስፈርቶችን ከክፍለ ከተሞች የተገኙ መረጃዎችን በማጠናከር ለማህበራት ማደራጃ የላከ መሆኑን ቢሮ ከማህበራት ማደራጃ ጋር በነበረው የጋራ ግምገማ ተመዝጋቢዎች ወደ ስራ በሚገቡበት ወቅት ተግዳሮት እንዳይገጥማቸው በቂ ገለጻ እንዲሰጥ ስምምነት ላይ መደረሱ ታውቋል። ከዚህ ቀደም የማብራሪያ መድረኮች እንደነበሩ በቀጣይ በሚኖሩ መድረኮች በ57 ቡድን የተደለደሉ ተመዝጋቢዎች መግባባት ላይ በመድረስ ምክትል ሰብሳቢና ጸሐፊ ከተመረጡ በኋላ ተደራጅተው ወደ ስራ የሚገቡበትን አሰራር በቀጣዮቹ ሳምንቶች እንደሚከናወን አቶ ጳውሎስ ተናግረዋል። ማህበራት እንደሚገነቡት የጋራ መኖሪያ ቤት ዲዛይንና አቀማመጥ ከ63 እስከ 104 አባላት ያላቸው ሆነው የሚደራጁ ሲሆን የግንባታ ቦታዎቹም የተወሰኑት በተመዝጋቢዎች ፍላጎት እንደሆነ ተጠቅሷል። የቅድመ ዝግጅት ስራ ለረዥም ጊዜ ሲሰራ መቆየቱንና ወደ ትግበራ ለመግባት ጫፍ ላይ እንደተደረሰ ከማህበራት ማደራጃ ቶሎ ተመዝጋቢዎችን ማህበር አድርጎና ፈቃድ ሰጥቶ ሲጨረስ የዕጣ ማውጣትና የትግበራ ስራ በአጭር ጊዜ እንደሚከናወን የቤቶች ልማትና አስተዳደር ቢሮ ገልጿል። በቀጣይስ የማህበር ቤት ወይም የ730 ምዝገባ ይኖራል ከተባለ መልሱ አዎ አለ የሚል ነው። አቶ ጳውሎስ እንዳስረዱት በተያዘው ዓመት ሁለተኛ ዙር በማህበር ተደራጅተው የጋራ መኖሪያ ቤት የሚገነቡ ተመዝጋቢዎችን የመመዝገብ ስራ ይኖራል። የመጀመሪያው ዙር ምዝገባ በተለያዩ ሁኔታ ተግዳሮቶች እንደገጠሙት እነዚህም ከአሰራር ከመመሪያ ዝግጅትና ከተቋማት ጋር የሚያያዝ እንደሆነ ኃላፊው አስረድተዋል። በተመዝጋቢዎች ዙሪያ ዝርዝር መረጃ አልተሰጠም። ከዚህ ቀደም እንደነበረው ለማህበር ቤቱ መመዝገብ የሚችሉት የጋራ መኖሪያ ቤት ለማግኘት የተመዘገቡ እንደሚሆኑ ይጠበቃል። በዚህ በኩል አዳዲስ ቤት ፈላጊዎችን ስለመመዝገብ የተባለ ነገር የለም። አሁን ደግሞ በመንግስትና በግል አጋርነት የሚሰሩ የ100,000 ቤቶች ግንባታ ስምምነት ተፈርመዋል። የአዲስ አበባ ከተማ አስተዳደር በመንግስትና በግል አጋርነት የሚሰሩ የመጀመሪያ ዙር የ100,000 ቤቶች ግንባታ መግባቢያ ስምምነት ከግል አልሚዎች ጋር ተፈራረመ። ከተማ አስተዳደሩ ለዚህ ተፈጻሚነት 350 ሄክታር ቦታ ማዘጋጀቱም ተገልጿል። በስምምነቱ መሰረት 68 አልሚዎች በመጀመሪያው ዙር በሁለት ሳምንታት ውስጥ የመስሪያ ቦታው እንደሚረከቡና በቀጣዮቹ ሁለት ወራት ግንባታውን እንደሚጀምር ተመላክቷል። ለጋራ መኖሪያ ቤት ከተመዘገቡ 1,000,000 የህብረተሰብ ክፍሎች ውስጥ ለአንድ ሶስተኛው ብቻ ምላሽ ተሰጥቷል። እነዚህ ቤቶች ተገንብተው ሲጠናቀቁ መካከለኛ ገቢ ላላቸው የህብረተሰብ ክፍሎች በተመጣጣኝ ዋጋ እንደሚተላለፉ ተመላክቷል። ቤቶቹም በቀጣዮ
በቀጣዮቹ ሁለት ዓመታት በጥራትና በፍጥነት ገንብቶ ለህብረተሰቡ ተደራሽ ለማድረግ እንደሚሰራም ተገልጿል። የአዲስ አበባ ከተማ አስተዳደር በመንግስትና በግል አጋርነት በመጀመሪያ ዙር የመቶ ሺህ ቤቶች ግንባታ እንደሚከናወን አስታውቋል። በመንግስትና በግል አጋርነት የሚገነቡት የሰባ ሰላሳ የማህበር ቤቶችን ለመገንባት 68 የሀገር ውስጥና የውጭ አልሚ ድርጅቶች ከአዲስ አበባ ከተማ አስተዳደር ጋር የውል ስምምነት ፈጽመዋል። በፊርማ ስነስርዓቱ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደገለጹት መንግስት የዜጎችን የመኖሪያ ቤት እጥረት ለመቅረፍ የሚረዳ በመንግስትና በግል አጋርነት የሰባ ሰላሳ ማህበር ቤቶችን በሁለት ዓመት ያስገነባል። በሚቀጥሉት ሁለት ዓመታት ውስጥ የአንድ መቶ ሺህ ቤቶች ግንባታ ተጠናቆ መካከለኛ ገቢ ላላቸው የከተማዋ ዜጎች በአነስተኛ ወጪ ተደራሽ ይደረጋል ብለዋል። ለቤቶቹ ግንባታ 350 ሄክታር መሬት በተለያዩ ክፍለ ከተሞች መዘጋጀቱን አስታውቀው በስምምነቱ መሰረት አልሚዎች በመጀመሪያ ዙር በሁለት ሳምንታት ውስጥ የመስሪያ ቦታ እንደሚረከቡ አስታውቀዋል። የቤት ፍላጎትና አቅርቦቱን ለማጣጣም የከተማ አስተዳደሩ የተለያዩ የቤት ልማት አማራጮችን ነድፎ ወደ ስራ መግባቱን የጠቆሙት ከንቲባዋ ነዋሪዎች በማህበር ተደራጅተው እንዲገነቡ እየተሰራ መሆኑም ተጠቁመዋል። ከንቲባዋ እንደገለጹት ከተማ አስተዳደሩ የቤት ፍላጎትን ለማሟላት በኮንዶሚኒየም ግንባታ፣ በቤት እድሳት እንዲሁም ቴክኖሎጂዎችን በመጠቀም በአጭር ጊዜ ተገጣጣሚ ቤቶችን በመገንባት ለነዋሪዎች ምቹ መኖሪያ አካባቢዎችን እየፈጠረ ይገኛል። አስተዳደሩ በከተማዋ ያለውን ከፍተኛ የቤት ፍላጎት ለማሟላት ብዙ ጥረት አድርጓል። በመንግስት ብቻ የቤት ፍላጎትን ማሟላት ስለማይቻል የግሉ ዘርፍ በቤት ግንባታው እንዲሳተፍ ምቹ ሁኔታዎችን በመፍጠር የቤት አቅርቦቱን ለማሳደግ እየተሰራ ይገኛል። የከተማ አስተዳደሩ አልሚዎቹ ለሚያከናውኑት ስራ አስፈላጊውን እገዛ እንደሚያደርግም ተናግረዋል። የከተማ አስተዳደሩ ለቤት ልማቱ መሬት በነጻ የሚያቀርብ ሲሆን መሰረተ ልማቱንም እንደሚያሟላ ከንቲባ አዳነች አቤቤ አስታውቀዋል። በመጀመሪያው ዙር የተፈራረሙ እያንዳንዱ አልሚዎች በአማካይ ከአንድ ሺህ በላይ ቤቶችን ለማልማት ጥያቄ ያቀረቡ ሲሆን ግንባታውንም እስከ ሁለት ዓመት ጊዜ ውስጥ እንደሚያጠናቅቁ ተገልጿል። ቤቶቹን በጥራትና በወቅቱ በመገንባት ለነዋሪዎች ማስተላለፍ እንዲቻል አልሚዎቹ በፍጥነት ወደ ስራ እንዲገቡ ከንቲባው አሳስበዋል። በመንግስትና በግሉ ዘርፍ ለሚገነቡ የሰባ ሰላሳ የማህበር ቤቶች ላይ ፕሮፖዛል ካቀረቡ 150 አልሚዎች 68ቱ መመረጣቸው ተመላክቷል። የቤት አልሚዎች በበኩላቸው ከከተማ አስተዳደሩ ጋር በጋራ ቤቶችን ለመገንባት የተጀመረውን ጥረት አድንቀው ግንባታውን በፍጥነትና በኃላፊነት እንደሚያካሂዱ ገልጸዋል። በአዲስ አበባ የጋራ መኖሪያ ቤት ለማግኘት ከተመዘገቡ 1 ሚሊዮን ዜጎች ለአንድ ሶስተኛው ብቻ ማድረስ መቻሉን የአዲስ አበባ ከተማ አስተዳደር አስታውቋል። ለነዋሪዎች የጋራ መኖሪያ ቤት ለመገንባት በተደረገው ጥረት የከተማ አስተዳደሩ ብድር በመውሰዱ 54 ቢሊዮን ብር ዕዳ እንዳጋጠመው ከንቲባ አዳነች ገልጸዋል። ሳውዲ አረቢያ ኢትዮጵያውያን የቤት ሰራተኞችን ለመውሰድ መወሰኗንና ለሰራተኞቹም ደሞዝ ይፋ ማድረጓን በተመለከተ ያዘጋጀነው ቪዲዮ እዚህ ጋር ይከታተሉ። የቀና ቀን ይሁንልን።